السلام عليكم ورحمة الله وبركاته يا مفرح تيوب تكتاتاي بيتزاوشي هدو دموشي سلام ناتشون دات ناتشون ايدراني الحمد لله رب العالمين زاري متاوت بحدث فيديو نو ان شاء الله يدورو قبت اندت اندام النسارة عبران ان كتاتل ويم كبدا مالتنو ان شاء الله عبرنا يلا ديت اندمن سارا مالتنا جيب دات الدجاج ان زي زيتون ادرقالو بسم الله زيت ما رغو بزا ارقي نو مكنياتم يم يسفلغو اندزي نو مالتنا እናንተ ከፈለጋችሁ አሳነስ ትችላላችሁ ዘይታችን እስከሚሞቅ ትንሽ እንጠብቀዋለን ማለት ነው ኢንሻአላህ እዚህ ጋር ግብዳው ይሄን ይመስላል እኔ አልቆረኩትም እንዳለ ነው ማለት ነው እናንተ መቁረጥ ትችላላችሁ ለሁለት መፈል ትችላላችሁ አሁን አንድ ነው ግን እኔ አልቆርጠው እንዳለ ነው መሰራው ማለት ነው እናንተ መቁረጥ ትችላላችሁ ለሁለት እያችሁት ይሄ ማለት ነው እዚህ ጋር ለሁለት መቁረጥ ትችላላችሁ አሁን ዘይታችንን ትንሲል ፋላስ እናደርጋለን ማለት ነው ኢንሻአላህ ምንና እንከድነዋለን ትንሽ ቆይተን እናገለብጣለን ይሄን አንድ ታረግበታለች ትንሽ ወረጋ ገሃል አሁን ይሄን እስከሚመጥ መጠበቅ አለብን ማለት ነው ኢንሻአላህ ከመጠጠ በኋላ ምናደርገው እናደርጋለን ቀማማ ቀማማ ምናምን ሁሉ ነገር አብረን እንከታተል ኢንሻአላህ እያችሁት በጣም ያንሳል አልተቆረጠም ግን ሲበስል ይህ ሁለት ሰሃን ነው ይህን ይመስላል አሁን በዚህ መልኩ ተጠብሷል ማለት ነው ውሃውን ጨርሼ ሲያረግ በቃ ይህን ይመስላል አሁን ድብዝ ሩማን እናደርጋለን የድብዝ ሩማን በጣም ቆንጆ ድብዝ ሩማን ነው
በጣም ትንሽ ቆንት ሽንኩርትና ነጭ ሽንኩርት ጨው እናረጋለን። ፍልፍል አስወድ ፍልፍል አስወድ ሌላም ነገር መጨመር ከፈለጋችሁ ግን መጨመር ትችላላችሁ። ይሄን ይመስላል ማለት ነው። ኢንሻአላህ ቃሪያ እናረጋለን። ትንሽ ገልበጥበጥ አድርገን እናወጣለን ማለት ነው። ይሄ ልክ እንደ እንትን አለ ወፈረ ድብዝሩ ማለት ነው። በቃ አሁን ማጥፋት ነው ማለት ነው። ቀምሰን ሁሉን ነገር ጨው አለው ምናምን ሁሉን ቀምሰን እንጨምረውን ጨማምረን እኔ ፍልፍል አስወድና ጨው ብቻ ነው የማደርገው። ሌላ ነገር መጨመር ከፈለጋችሁ እና ድብዝ ሩማን ሌላ ግን ማድረግ ትችላላችሁ ማለት ነው። እኔ አልፈልግም። ይህን ይመስላል ማለት ነው። ሀባይ ሆምጠጥ እንዲል ከፈለጋችሁ ድብዝ ሩማኑን ጨመር ማድረግ ነው። እንደገና ኸል ማድረግ ትችላላችሁ። በጣም ነው የሚጥመው። ይኸው እንደዚህ ይህን ይመስላል። ብላፊያ አላለሁኝ እንደምትሰሩት እርግጠኛ ነኝ። ኢንሻአላህ ሲቀጥል ይሄንን መጨመር ከፈለጋችሁ ቆንጆ ነው። የሶ እንትን ነው ሳልሳ ተጥቢል የዱጃጅ ነው የክንፉ ማለት ነው። ጂሃ እንትን ጀኒሃ ዱጃጅ እና የዶሮ ክንፍ የምንጠብልበት ነው ማለት ነው። ቆንጆ ነው እሱ። የሆነ እንደ ማቃጠልም ነገር አለው፣ ሆም ጠጤ ማለትም ነገር አለው። እሱን ካለ መጨመር ትችላላችሁ፣ ከሌለ ግን ችግር የለውም ማለት ነው። ድብዝ ሩማን ግን ያስፈልገዋል እላችኋለሁ። ኸል ይፈልጋል። በጣም አሪፍ ነው። አሁን እናያለን ኢንሻአላህ። ይሄን ይመስላል ማለት ነው። አሁን ባግዶኒስ አንደኛ የተቆረጠ እንደዚህ እናሰንስበታለሁ ማለት ነው ኢንሻአላህ። በዚህ መልኩ እናቀርባለን ማለት ነው። ሀባይብ ከፈለጋችሁ ነው፣ ካልፈለጋችሁ ደግሞ ችግር የለውም። ብላፊያ ላለው ጨረስን። ወላይ በጣም ነው የሚጥመው። ቅመሱት ዘርታችሁ ኢንሻአላህ።